ትግራይ ከተካሄደ በኋላ ዝም ብሎ በቃ መረበሽ ሳያስፈልግ የክልል መንግስቱ መቀመጥም ይቻል ነበር። እኛ ቢያንስ አንዋጋም ነበር፣ ፍላጎት አልነበረም ለመዋጋት። እዛ ጋር ግምገማ ስህተት ነው። ትኩ ከቀማው ሚሳይል ከቀማው ምናምን እንደፈለግኩ አደርጋለሁ። ምንድን ያደረሰው ኪሳራ የእያንዳንዱ የትግራይ እናት ትመዝነዋለች። የእያንዳንዱ የትግራይ እናት ትመዝነዋለች። አንዳንዶች ግጭቱን ማስቀጠል ስላልተቻለ ነው የሚል አይነት ነገርም ይናገራሉ። የተከበረው ምክር ቤት እንዲገነዘብ የምፈልገው፣ የኢትዮጵያ ሕዝብ እንዲገነዘብ የምፈልገው ኢትዮጵያ ውስጥ 10 ዓመት 20 ዓመት ውጊያ ማስቀጠል ይቻላል። ምንም ችግር የለም። ክላሽም አለ፣ ጥይትም አለ፣ ሰውም አለ። ኢትዮጵያ ውስጥ የማይቻለው በአምስት ዓመት በአስር ዓመት እድገት ማምጣት ነው። ያልተለማመደው ነገር እሱ ነው። ለምሳሌ ከሁለት ሶስት ክልሎች ብቻ በሳምንታት ጊዜ ውስጥ በአንድ ሳምንት በሁለት ሳምንት በሶስት ሳምንት ጊዜ ውስጥ 100,000 ልዩ ኃይል የሰለጠነ የታጠቀ የተደራጀ ማውጣት ይቻላል። አለ ኦልሬዲ። አይ ልዩ ኃይል አይበቃም፣ ሚሊሻ ነው የሚያስፈልገው ከተባለ በጥቂት ወራት በአንድ በሁለት ወር ጊዜ ውስጥ ግማሽ ሚሊዮን ሚሊሻ ከሞላ ጎደል የታጠቀ ከሞላ ጎደል መተኮስ የሚችል ማውጣት ይቻላል። እንደምታውቁት 100,000,000 ሀገር ህዝብ ሀገር ስለሆነ ሌላ 1,000,000 ወጣት ቀስቅሶ አሰልጥኖ ማስተማራት ይቻላል። ባለፈው 78 ወር በነበረው ውጊያ የኢትዮጵያ መንግስት ክተት አላወጀም። ታውቃላችሁ፣ ግጭቱን ማስቀጠል ይቻላል። ትርፉ ግን መግደል፣ መሞት፣ ዶላር ተኮስ። ከሁለቱም ወገን ዶላር እየተኮስን በአንድ በኩል ደግሞ ረሃብ አለ እያል ሰው እየጨረስን ድል ልናመጣ አንችልም። የኛ ድል በመግደል ላይ የሚቆም አይደለም። አይጠቅመንም ብለን ከተግባባን በኋላ የጥሞና ጊዜውን ከማወጃችን በፊት የሚሰሩ ስራዎች ነበሩ። በነገራችን ላይ የሰራዊት ማውጣትን በሚመለከት ያው ከዚህ ቀደም ሀሳቡን መግለጹ የራሱ ችግር ስላለበት ከወታደራዊ ዲሲፕሊንና ሚስጥር አንጻር አልተገለጸም። ግን አሁን ግልጽ ለማድረግ እኛ ወታደር ያወጣነው ትናንትና መቀሌ ወጣ ሲባል ስትሰሙ አይደለም። ከአንድ ወር በላይ የፈጀ ፕሮሰስ ነው። በአራት ግንባር ከፍለን እያወጣን ነበር። በአንደኛው ግንባር ትጥቆቻችንና ወታደሮቻችን ስናወጣ እናንተም አልጠረጠራችሁ፣ ጁንታውም አልጠረጠረም፣ ብዙ አላወቀም። ሁለተኛውን ዙር ስናወጣ ለምሳሌ ከምርጫ 15 ቀን በፊት ሰፊ ኃይል አወጥተናል፣ ብዙ ችግር አልነበረም። ሶስተኛው ኃይል ስናወጣ ነው ጥርጣሬ የመጣው። በርከት ያለ ኮምቦይ፣ በርከት ያለ ኃይል ታጥቆ ተጭኖ ከመሃል አካባቢ ተንቤን አካባቢ ያለው ጋር ሲወጣ በዚህ ጊዜ ሰፋ ያለ ህዝብ በማሰማራት ትጥቅ እየወጣ ነው፣ ሰራዊቱ እየወጣብን ነው በሚል እና በሌላም በሌላም ምክንያት በየቦታው መንገድ መዝጋት፣ በየቦታው በጣም ሰፊ ስለሆነ ተጓዡ ኃይል አሁን እንደምነግራቸው አይደለም። አንዴ 2000 3000 መኪና በሚንቀሳቀስበት ሰዓት በኪሎ ሜትሮች ነው ጉዞ ያለው። እናዚህ መሃል መንገድ እየዘጉ ግጭት ለመፍጠር ጎማ መተንፈስ፣ መኪና ማቃጠል አይነት ሙከራዎች ተደርገዋል። ግን ከዛ ፊት የሰራናቸው ስራዎች ብዙ አልታወቁም፣ ወይም በኋላ ሶስተኛ ተጠርጥሮ ሊሆን ይችላል። ሶስተኛው ኃይል ከመሃል አካባቢ ከተለያየ ሰፈር ተበትኖ ነበር ተሰብስቦ ሲወጣ እንደዛ አይነት ጥቃት ለማድረስ ተሞክሯል። አራተኛው ከመቀሌ ያወጣ ነው ኃይል መቀሌ አካባቢ ጠንከር ያለ ኃይል በብዙ በሺ የሚቆጠሩ መኪናዎች አሰልፎ የወጣ ኃይል አመቺ ቦታ ላይ ስለነበረ ጥቃት ያልደረሰበት ብቻ ሳይሆን መቀሌን በኃይል ተይዟል ወይ ለምትሉ ሰዎች ከመቀሌ መከላከያ ወጥቶ ቢያንስ ለሁለት ቀን ጁንታ አልገባም። ቢያንስ እዛ አካባቢ የነበረ አዛዥ ደንሶ ሊሆን ይችላል። ግን ኃይሉ የገባው
አርሚው እንደወጣ አይደለም። ቢሆን ኖሮማ ያ ሁሉ ሺ መኪና ሲተለተል እንዴት ዝም ተብሎ ይለቀቃል? ይሞከር ነበር የተወሰነ ነገር ነው። እውነታው እሱ አይደለም። እውነታው ጥሞና ያስፈልገናል። አርሶ አደሩ ማረስ የሚፈልግበት ጊዜ ስለሆነ በእኛ ምክንያት አላረሰም አይባል፣ በእኛ ምክንያት ሰብአዊ መብት አይባል። እኛ እየሞከርን ያለነው ለመገንባት ነው። ይሄን ደግሞ ስናደርግ አድሚኒስትሬሽን አሰልጥነን አስተማርተን ፖሊስ አሰልጥነን አስታጥቀን አገርን ጠብቅ ብለን ከሞላ ጎደል መንግስት የሚመስል ነገር ፈጥረናል። አርሚ የከተማ ፖሊስ አይደለም። ራሱን በተለያዩ ሚሽኖች የሚያዘጋጅበትን ነገር ማድረግ አለብን። ዝም ብለን ፋቲግ ውስጥ ማስገባት የለብንም የሚል ነገር ተወስኗል። እንግዲህ ውሳኔ ምን ጥቅም ጉዳት አለው የሚለው ጠላትም ወዳጅም ቀስ ብሎ ጊዜ ወስዶ ማሰብ አለበት። እኛ ግን ሳንወስድ ለወራት ተወያይተናል። ውሳኔው እስካሁን ባለን ግምገማ ትክክል ነው። ለዶሮዋ ህመም በሬ አናርድም አናበላሽም ብለው ወስነናል። ውጤቱን በጋራ እናያለን። ለዚህ ውሳኔ አንዱ የገፋፋን ነገር የተፈናቀሉ ሰዎች አሉ። ኢትዮጵያ ውስጥ የተፈናቀሉ ሰዎች መመለስ እንፈልጋለን። ኮሮና አለ ኢትዮጵያ ውስጥ። ኦክሲጅን ችግር አለ፣ ቬንቲሌተር ችግር አለ። መዛት እንፈልጋለን። ፕሮጀክቶች ሁላችሁም የምትጠብቋቸው ፕሮጀክቶች አሉ፣ ማለቅ አለባቸው የምትሉ በጣም ከፍተኛ ሀብት የሚፈልጉ እነሱን ክፍት አስቀምጠን ዝም ብለን ገንዘብ ልናባክን አይገባም። ከስደት ተመላሽ ሰዎች አሉ፣ በብዙ ሺህ የሚቆጠሩ ዜጎቻችን፣ እነሱ ላይ መስራት ያስፈልጋል። የግብርና ጊዜው እዛም እዚህም ኢምፖርታንት ነው። እርሻ ያስፈልጋል እና እኛ ስንወጣ ሰላም የሚገኝ ከሆነ እኛ ስንወጣ ነገር የሚረጋጋ ከሆነ ብናየው ነው ያልነው። ለምን ለምሳሌ ቅድም ያነሳነው ኢንፍሌሽን የአንድ ቢሊዮን ብር ስንዴ የምናስገባ ከሆነ በተወሰነ ገበያ ሊያረጋጋ ይችላል። $1 ቢሊዮን ነገር ግን $1 ቢሊዮን ስንዴ ለማስገባት ኢትዮጵያ ውስጥ ያለው ሎጂስቲክስ መኪና በሙሉ ጅቡቲ መሰለፍ አለበት። ኢትዮጵያ ውስጥ ያለው መኪና ጅቡቲ ማሰለፍ ትተን ከየቀጠናው ሚሊሻ እያዋጣን ወደ ሰሜን የምንልክ ከሆነ ሁለት ጊዜ መኪና መጠቀም አንችልም። ሎጂስቲክስ አቅማችን ወይ ሚሊሻውን ወይ ደግሞ ስንዴውን እንድንመርጥ ያስገድደናል። ስለዚህ ኢንፍሌሽን ለማስተካከል ገንዘብ፣ ጊዜ ብቻ ሳይሆን ሎጂስቲክሱ በጣም ስለሚወስንን ያን ማድረግ ይሻላል። እንደ በቀደሙ ሚሳኤል ይተኩስብናል እንዳንል ሚሳኤል ወጥቷል እና አሁን ባለው ሁኔታ የጥሞና ጊዜ ያስፈልጋል። ቆም ብለን ማየት ይሻላል። ህዝቡም ይኸው ብለን የወሰን ነው። እንግዲህ እኛ ከወጣን በኋላ ብዙ ዜና ይሰማል፣ ዜናዎች ይሰማሉ። ሰዎች በሃይማኖታቸው ይገደላሉ፣ በሰፈራቸው ይገደላሉ። መቼም የኢትዮጵያ መንግስት ቶሎ እንደማይሳበብ ተስፋ አድርጋለሁ። ስንኖርበትም እኛ ተብለን ስንወጣም እኛ የምንባል ከሆነ ደግሞ ትንሽ ፌር አይሆንም። እኛ ያኔም እያልን ያለ ነው ህዝቡ እንዲያገለግሉ የተመደቡ ሰዎች እንዳላግባብ በከተማ ውስጥ ባሉ ኤጀንቶች እየተገደሉ ነው፣ እየታፈኑ ነው ስንል ማንም ሰው በዛ ደረጃ ሊያራግብልን አይፈልግም። በጣም የሚያስደንቀኝ ነገር ግን እና እናንተም እንድትገነዘቡ የምፈልገው ባለፉት ጊዜዎች በጣም ብዙ ስራዎች ተሰርተዋል። እዛ አካባቢ ምንም አይነት የሚዲያ ጩኸት አላየንም። ሰሞኑን ምንጭ ሁለት ቀን ዓለም አቀፍ ሚዲያው እያስተጋባ ያለበት መንገድ በጣም ያስገርማል። ኢትዮጵያውያን መንቃት እንዳለብን ያመላክታል። እንደዛ አይነት አፍ የሚያስከድን ምርጫ አካሂደን መዘገብ የተቸገረው ሚዲያ ከየት መጥቶ ነው እንደዚህ ድግስ ያመቀው ብለን ማሰብ ይጠይቃል። ዋና ጉዳይ ግን እኛ በተቀደረልን ቦይ አንሄድም። መንግስት መቀየር አለበት፣ አሁን ያለው መንግስት አይመችም የሚል ሙከራ የሚያደርጉ ሀገራት እንዳሉ እናውቃለን። ለእነዚህ ሀገራት ያለን መልእክት ኢትዮጵያ እስከ ጸናች እስከ ቆመች ድረስ እዚህ ያሉ ግለሰቦች ስልጣን ላይ መቆም ሰከንደሪ ጉዳይ ነው። ተላላኪ እና የኢትዮጵያ ጥቅም የሚሸጥ
መንግስት ከመሆን ደግሞ አንዴ ሳይሆን 100 ጊዜ ሬጂም ቼንጅ ቢደረግ ይሻላል። ጥቅም ስለሌለው ግን አያዋጣም። የኢትዮጵያ ህዝብ በሪፈረንደም አሳይቷል እንደሚፈልግ። ከኛ ጋር ተከባብሮ አብሮ መኖር ጥሩ ነው። ከዛ ውጭ ያለው ነገር ብዙ ጠቃሚ አይደለም። ነገር ግን ኢትዮጵያውያን የሚቀደድልን ቦዮች አሉ፣ ቆም ብለን ማየት ያስፈልገናል። ይህም ኃይል ከፍተኛ የሆነ የግምገማ ችግር አለበት። እንዳልኩት ከእድሜም ጋር ሊያያዝ ይችላል። ግምገማ ችግር አለ። ጥቂቶቹን ላንሳ። አንድ፣ የኢትዮጵያ ህዝብ ይህንን ጫና ይህንን መታፈን እየጠላ ሲመጣ ጫናውን በማላላት ይቅርታ በመጠየቅ መቆየት ሲቻል በየከተማው ሰው በመግደል ወጣት በመግደል ለማፈን ተሞከረ። የኢትዮጵያ ህዝብ አልቆመም፣ ቀየረ፣ ቼንጅ አመጣ። አንድ ግምገማ ስህተት ነው። ሁለተኛው ስህተት ከዛ በኋላ ከለውጥ በኋላ ይቅርታ ተጠይቆ ህዝቡ ይቅርም ብሎን ነበር። ይህ ኃይል ዝም ብሎ ብልጽግና ውስጥ ቢቀመጥ ኖሮ ቢያንስ የያዘውን ይዞ መቆየት ይችል ነበር። ቢያንስ ስልጣን የሰረቀውን ምናምን ይዞ መቆየት ይችል ነበር። ከብልጽግና የወጣበት የግምገማ ስህተት ከፍተኛ የሆነ ኪሳራ አድርሷል። መልሶ ማየት አይከብድም። ቀድሞ መገምገም የሚከብደው እንጂ መልሶ ማየት ችግር የለውም ብዬ በስልጣን በሀብት በፎርማል ኢንፎርማል የሀብት ክምችት መንግስት የመሆኑን ነገር ዝቅ ያደረገ ግምገማ። ሶስተኛው እሱም ሆኖ ትግራይ ከተካሄደ በኋላ ዝም ብሎ በቃ መረበሽ ሳያስፈልግ የክልል መንግስቱ መቀመጥም ይቻል ነበር። እኛ ቢያንስ አንዋጋም ነበር፣ ፍላጎት አልነበረም ለመዋጋት። እዛ ጋም ግምገማ ስህተት ነው። ትኩ ከቀማው ሚሳይል ከቀማው ምናምን ለፈለግኩ አደርጋለሁ። ምንድን ነው ያደረሰው ኪሳራ? የእያንዳንዱ የትግራይ እናት ትመዝነዋለች። የደረሰባቸውን ነገር ያውቁታል እነሱ። አሁንም ቆም ብሎ ማየት የሚያስፈልገው እንደዚህ አይነት በጣም የተጋነነ ግምገማ የሚያስከትለው አደጋ ነው። ልክ የእስራኤል ሕዝብ የሚያልፍበትን መከራ ሁሉ አልፎ ከግብፅ በወጣበት ጊዜ እስከ ቀይ ባህር የተከተለውን የፈርዖንን መንግስት የሚያስታውስ ነው። አርፎ ካይሮ መቀመጥ ሲገባው ቀይ ባህር ድረስ ተከትሎ እንተዋጠው ማለት ነው። የእስራኤል ህዝቦች ሲያቋርጡ የፈርዖን መንግስት እዛ ቢቀመጥ ኖሮ ችግር አልነበረው። ተከትሎም የሄዱ ነው ጣጣ የመጣው። አሁንም ቆም ብሎ ማየት ጠቃሚ ነው ብዬ አስባለሁ። ኢትዮጵያን ማሸነፍ አይቻልም። ቆም ብሎ ማየት ለሁሉም ኃይሎች ይጠቅማል ብዬ አስባለሁ። በዚሁ አግባብ ይሄን ነው የተከበረው ምክር ቤት በብዙ ድጋፍ በብዙ ችግር ውስጥ መንግስት በምን ቁመና እንዲሰራ ያደረገ ምክር ቤት ነው። ይህን ለመገንዘብ ይቸገራል ብዬ አላስብም። የወሰነው ውሳኔ ለኢትዮጵያ ህዝብ ይጠቅማል፣ ለኢትዮጵያ ብልጽግና ጉዞ ይጠቅማል፣ በራሳችን እቅድና ፍላጎትና መንገድ ለመጓዝ ይጠቅማል። ዝም ብሎ መከተል ጥሩ አይደለም። ፈረስ ዝም ብሎ ጋሪን የሚያስከትለው ጋሪ ማሰብ ስለማይችል ብቻ ሳይሆን ፈረስ ራሱ ግራ ቀኝ ማየት እንዳይችል ተሸፍኖ ነው አይኑ። እኛ ዝም ብለን እንከተል ብለን ያየነው በእርግጠኝነት የተሻለ ውጤት ያመጣል። ለኛ ቢያንስ ለዘራም እናስባቸውን ስራዎች ለመስራት ያግዘናል ብለን እናስባለን። በተረፈ ግን ኢትዮጵያ እዚህ ውስጥ ተዳክማለች፣ ኢትዮጵያ እንዲሆናለች የሚል ፍላጎቶች ብዙ አይጠቅሙም። የኢትዮጵያ ጉዳት የሁሉም ጉዳት ስለሚሆን አይጠቅምም። የኢትዮጵያ እድገት ሌላውንም ይጠቅማል እና ሌሎችም ኃይሎች ቆም ብለው እንዲያስቡ ነው ምክሬ።